بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء وسيد المرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله تعالى وبركاته. يقول الله جل ثناؤه: يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون. فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون. ويقول المصطفى عليه الصلاة والسلام: سيد الأيام يوم الجمعة. الحديث: አላሁ ስብሓነሁ ወተዓላ በተከበረው ቁርአን ውስጥ እናንተ ያመናችሁ ሰዎች ሆይ ለጁምዓ ስግደት ኢዛ ኑድየ ጥሪ በተደረገ ጊዜ ኢዛ ኑድየ ሊሰላ ለሰላት ጥሪ በተደረገ ጊዜ ሚን የውም ልጁምዓ ጁምዓ ዕለት ላይ ፈስዓው ኢላ ዚክሪላህ አላህን ወደ ማስታወስ ፍጠኑ ይላል። ወዘሩ ልበይዕ ንግድና ንግድን የመሰሉ እንቅስቃሴዎች ተቆጠቡ። ዛሊኩም ኸይሩ ለኩም ይሄ ለእናንተ የተሻለ ነው ይላል አላህ። ከመነገዱ የተሻለ ነው ወደ አላህ ዚክር መፍጠናችሁ። ኢንኩንቱም ተዕለሙን የምታውቁ እንደሆናችሁ ይላል አላህ። እና የተከበራችሁ ወንድሞች እና እህቶች፣ እኔ ለማስታወስ የምፈልገው በፊት በሀገራችን ተጨባጭ እንዲሁም በዓለሙ ክፍል ላይ ጁምዓ ቀን ከባድ የሆነ ክብርና እንዲሁም ከሌሎች ቀናቶች የተለየ ከአለባበስ፣ ከአነጋገር፣ ከአካሄድ፣ ከጠረን፣ ከንጽህና እንዲሁም ደግሞ ከሙስሊሞች አጠቃላይ ስራዊ እንቅስቃሴያቸው የተለየ እይታ እና ድምታ ነበረው። ከቅርብ ጊዜ በኋላ ግን እነዚህ ነገራቶች ሙሉ ለሙሉ ባይባልም በጣም ተመናምነውና ጠፍተው ጁምዓ ዕለት በሚሰገድበት ጊዜ መስጂዶች እንደ በፊት በጊዜ መሞላታቸው ቀርተው እንዲሁም ደግሞ በየመስጂዱ የሚደረጉ ኹጥባዎች መተርጎማቸውና እንዲሁም ደግሞ ወጣቱ ለነዛ ኹጥባዎች ያለው ትኩረት እንዲሁም ደግሞ ኹጥባውን ለማዳመጥ ያለው ጉጉት ጠፍቶ በየአስፋልቱ ዳር ብቻ ኢቃም በሚደረግበት ጊዜ እየፈጠኑና እየሮጡ በመምጣት በዛ ሰዓት መስጂድ መግባት ጀምረናል። ወላ ሐውለ ወላ ቁወተ ኢላ ቢላሂል አሊይ አልዓዚም። ይሄ የሚሆንበት ምክንያት ለምንድን ነው? ነቢዩ አለይሂ ሰላቱ ወሰላም ጠዋት ማለት ነው፣ ጁምዓ በጊዜ ጠዋት የገባ ሰው አንድ ግመል ለሰደቃ እንደሰጠ ይታሰብለታል ብለው ማለታቸው ዘንግተነው ነው ወይ? ወይንስ የጁምዓ ትልቅነት ስላልገባን ነው ወይ? ወይንስ ደግሞ ጁምዓ ዕለት የሚደረጉ ሱናዎች ከመመናመናቸውና ከመጥፋታቸው የተነሳ ጁምዓ ቀን ከሌሎች ቀናቶች በአለባበሳችንም ሆነ በነገራቶቻችን የማይለየው ለጁምዓ ያሉን አመለካከቶች በጣም ውስን ሆነው ዒልም ጠፍቶ ነው ወይስ እንዴት ነው? ስለ ጁምዓ ያለን አመለካከት ምንድን ነው? ጁምዓ ቀን ሶላቱ ብቻ ነው ወይ? ጁምዓ ሰይዱል አያም እንደመሆኑ ሳምንታዊ በዓል ሳምንታዊ በዓላችን እንደመሆኑ የሚገባው ሐቆቹ ለምንድን ነው ለጁምዓ የምንከለክለው? ለምንስ በእኛ ጊዜ እኛ ባለንበት ትውልድ ላይ ጁምዓ ያ ማማሩ ያ ጌጡ ጠፍቶ ለምን ወደዚህ ደረጃ ደረሰ የሚሉት ነገራቶችን ኢንሻአላህ አብረን እንዳስሳለን ማለት ነው። አወለን ምን እንላለን? ምንድነው ጁምዓ ቀን ከሌሎች ቀናቶች የሚለየው ነገር ምንድነው? ለምንድነው ጁምዓ ቀን ሶላት ኹጥባ እንዲሁም ደግሞ ዙህር የነበረው ሶላት ለሁለት ተቆርጦ ጁምዓ የሚል ስያሜ የተሰጠው ለምንድነው? ይሄንን መጀመሪያ ፈዳኢሉ የውም ልጁምዓ ስለ ጁምዓ የጁምዓ ቀን ከሌሎች ቀናቶች ያለው ብልጫና ትሩፋት እናያለን ማለት ነው። በሁለተኛ ደረጃ ደግሞ ምን እናያለን?
በጁማ ቀን የሚወደዱ ነገራቶች ምንድናቸው? ጁማ ቀን ላይ የሚወደዱ ነገራቶችና ሙስሊሙ ማህበረሰብ ወጣቱ አዛውንቱ አባት ሴት ወንዱ ሊፈጽማቸው የሚገባቸው ነገሮች በግዴታነት የሆኑና እንዲሁም ደግሞ በሙስተሐብ ደረጃ በመወደድ በጣም የሚወደዱ በጣም አጅር ያላቸውን አንድ የተወሰኑትን ያህልን ዘረዝራለን። ከዛ በመቀጠል ደግሞ ጁማዓ ዕለት ላይ ልናደርጋቸው የማይገባቸው ነገራቶች ሐራም የሆኑ ነገራቶች አሉ። መክሩህ የሆኑ የተጠሉ ነገራቶች አሉ። እነዚህን ነገራቶች በዝርዝር እናያቸዋለን ማለት ነው። ይሄ በምናደርግበት ጊዜ ዓላማችን አንድና አንድ ነው። እሱም ምንድነው? ወጣቱ ማህበረሰብ ላይ እኛ ወጣቶች ላይ ከፍተኛ የሆነ ለውጥ ለማስገኘት ብቻ ነው። ይሄ ለውጥ የሚያካትተው ዋጅብን ብቻ ሳይሆን ሱናን፣ የበፊት የነበረውን የጁማዓ ድባብን ይመልስልናል ብለን እናስባለን በአላህ ፍቃድ። አወለን ነቁል መጀመሪያ ላይ ምን እንላለን? ጁማዓ ከሌሎች ቀናቶች ምንድነው የለየው? ምንድነው የለየው? ረሱል አለይሂ ሰላቱ ወሰላም ሙስሊም በዘገበው ሐዲስ አቡ ሁረይራ ምን ይላል? قال رسول الله صلى الله عليه وسلم الله سبحانه وتعالى የበፊት ቀደምት ኡመሞች ለጁማዓ አልመራቸውም አሉ። እኛን አላሁ ስብሓነሁ ወተዓላ ለጁምዓ መረጠንና ወደደንና የጁምዓ ሰዎች አደረገን ይላሉ። እና አላሁ ስብሓነሁ ወተዓላ በነቢዩላህ ሙሳ ዓለይህ ሰላም ጊዜ የነበሩ በኒ እስራኤሎችን አላሁ ስብሓነሁ ወተዓላ ጁምዓ ቀን በሳምንት በዓል አድርገው እንዲይዙት፣ የዒባዳ ቀን አድርገው እንዲይዙት፣ ሳምንታዊ በዓል እንዲያደርጉት አላህ አዘዛቸው። ይህንን ሲያዛቸው ዑለማዎች በግዴታ መልክ ነው ወይንስ ያዘዛቸው ወይንስ አላ ሰቢል ልእስትሕባብ ጁምዓ ቀንን የበለጠ እንዲመርጡ ታደረጋቸው የሚለውን ነገር ኺላፍ ፈጥረውበታል። ያም ሐዲሱ አን አቢ ሁረይረተ ረዲየላሁ ተዓላ አንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አደለ ላሁ አን ልጁምዓቲ መን ካነ ቀብለና فكان لليهود يوم السبت وكان للنصارى يوم الأحد فجاء الله بنا فهدانا إلى الجمعة فجعل الجمعة والسبت والأحد وكذلك هم تبع لنا يوم القيامة ونحن الآخرون السابقون ونحن الآخرون في الدنيا والأولون السابقون يوم القيامة رواه مسلم. النبي عليه الصلاة والسلام كذب في تنبرو هزبوتشن ጁምዓ ቀን አላሁ ስብሓነሁ ወተዓላን እንዲያመልኩ ሳምንታዊ በዓል አድርገውት እንዲቀመጡ አዘዛቸው። ከዛ በኋላ ዑለማዎች እንደሚሉት በሁለት ነው። አንደኛ አላሁ ስብሓነሁ ወተዓላ ተዒን አድርጎ በግልጽ ጁምዓን ቀን የበዓል ቀን አድርጉ ብሎ አላቸው። ለምን ብለው ጠየቁ ይባላል። ለምንድነው ጁምዓን ከሌሎች ቀናቶች የምናስበልጠው ሲባል ፊህ ኹሊቀ አደም፣ አደም የተፈጠረበት ቀን ነው። ወፊህ ኡህቢጠ ኢለል አርድ፣ ወደ ምድር የወረደበት ቀን ነው። ወፊሂ በዛ በጁምዓ ቀን ተቁሙ ሳዓ፣ ቂያማ ቀን ትቆማለች። ወፊሂ እንደዚሁ በጁምዓ ቀን ሳዓቱ ላ ዩዋፊቁሃ ዓብዱን ሙእሚኑን፣ አንድ ሙእሚን የሆነ ሰው የድዑ ረበሁ ጌታውን እየለመነ የሆነች ሰዓት አለች። ያቺን ሰዓት አይገጥምም ኢላ አላሁ ስብሓነሁ ወተዓላ የለመነው ነገር ቢሰጠው እንጂ ተብሎ ተመለሰላቸው። በሚመለስላቸው ጊዜ ላ እኛ የምንፈልገው ጁምዓን አይደለም፣ እኛ የምንፈልገው ቅዳሜ ነው አሉ። ቅዳሜ ይበልጣል አሉ። አረ ባካችሁ ጁምዓ አይ ቅዳሜ ይሻለናል አሉ። እንግዲያውስ እንደዚህ ከሆነ ብዙ ጊዜ የሁዳዎች እንግዲህ ነቢዩላህ ሙሳን አዛ በማድረግ የሚታወቁ አላህ የሚያዛቸውን ትእዛዝ ጥሰው ሌላ ነገራቶችን በመፈጸምና በመተግበር የሚታወቁ መሆናቸው ግልጽ ነው። እና አሁንም ይሄንን ትእዛዝ አንቀበልም ብለው እኛ ጁማ ቅዳሜ ነው፣ ለዚህ ለዚህ ምክንያት ቅዳሜ ይሻለናል፣ ቅዳሜ የበዓል ቀናችን እናደርገዋለን፣ የረፍት ቀናችን ይሆናል አሉ። እንግዲያውስ እንደዛ ከሆነ አላህ ሊፈትናቸው፣ እኔ ጁማን ብሰጣችሁ እናንተ አይ አላችሁ፣ ስለዚህ ቅዳሜ ቀን ምንም አይነት ስራ እንዳትሰሩ ይላቸዋል አላህ። ምንም አይነት ስራ ቅዳሜ ቀን መስራት ሐራም ያደርግባቸዋል።
ልብ በሉ። ለምክንያቱም አላህ የሰጣቸው መርሐባ ብለው ቢቀበሉ አላህ Subhanahu Wa Ta'ala ስራ አልከለከላቸው። ጁማዓ ቀን ስራ መስራት በል እንደው ሙስተሐብ ነው። አዛን ከመአለቱ በፊት በዝርዝር እንመጣበታል። ግን እነሱ ከድርቀታቸው የተነሳ አላህ Subhanahu Wa Ta'ala ሊፈትናቸውና ሊቀጣቸው ፈለገ። ስለዚህ ስራ እንዳሰሩ አላቸው። እነዚህ ሰዎች የሚተዳደሩት አሳ በማጥመድና ለሀገራቶች በመላክ ነው። ስለዚህ አሳው ቀዳሜ ቀን በሚሆንበት ጊዜ ጭራሽ አሳው ይጣፋል ማለት ነው። إذ تأتيهم حيتانهم يوم سبتهم شرع ቀዳሜ ቀን በሚሆንበት ጊዜ አሳው ባህሩን ይሞላዋል። ሌላ ቀን فيوم لا يثبتون لا تأتيهم ቀዳሜ ባልሆነ ቀን ደግሞ አሳ ለማደን ባህሩ ላይ በሚንቀሳቀሱበት ጊዜ ጭራሽ አሳ የሚባል ነገር ከባህሩ ይጣፋባቸዋል ማለት ነው። እንደዚህ በሚሆኑበት ጊዜ አላህ Subhanahu Wa Ta'ala አይፈተነን ማለት ነው። ፈተናቸው ምን ይሻላል? ልጆቻችን በረሃብ ሊሞቱ ነው። ጉዳያችን እኮ አበቃ ማለት ነው። ለምንድን ነው አላህ እንደዚህ የሚያሰቃየን ብለው ሹራ ያደርጋሉ ማለት ነው። ሹራ በሚያደርጉበት ጊዜ 3 ግሩፕ ይፈጠራል። አንደኛው ግሩፕ ምንድነው? መጀመሪያ ጥፋተኞች እኛ ነን። ጁማዓ ቀን የበዓል ቀናችሁ ይደረግ ሲባል አይ አንፈልግም ብለን ያለው ራሳችንን። ከዛ በተረፈ ደግሞ አሁን ደግሞ ይሄ አላህ የሚቀጣን በዛ ምክንያት ነው፣ ምንም አይነት ነገር አያስፈልግም፣ የሚያደርገንን አላህ ቁጭ ብለን ማየት ነው ይላሉ። ሁለተኛዎቹ ግሩፖች ምን አይነት ሐሳብ ያላቸው ናቸው? ከቀዳሚ ቀን ውጪ ባለቀን ስራ ስለተፈቀደልን ከባህሩ የሚሰራ ቦይ ነገር እንደዚህ እንስራና ከዛ በኋላ ያቺ ቦይ በር ነገር እናደርግላትና ቀዳሜ ቀን በዱላ መሄድ ስለተፈቀደልን እነዛ ያንን ከባህሩ የሚወጣውን ቦይ በመቆፈር በዱላ በመንካት አሳው እንዲገባ ለማድረግ ሲቆፍሩ የሆኑ ግሩፖች መጡና የመጀመሪያዎቹ እንደፈለገ ይሁን እኛ ምንም አይነት ስራ አንንቀሳቀስም ያሉት አካሎች መጥተው ለምንድነው እናንተ ይሄንን ነገር የምትቆፍሩት? ለምንድነው እናንተ ይሄንን ነገር የምትቆፍሩት ብለው ተናገሯቸው ማለት ነው። ሌሎቹ መጥተው ሊመታዒዙن قوما الله مهلكهم او معذبهم عذابا شديدا الله የሚያጠፋቸው ወይንም ከባድ የሆነን ቅጣት የሚቀጣቸው ሰዎች ለምንድነው ከነሱ ጋር የምትናገሩ? ተዋቸው እንደፈለጉ ይሁኑ ብለው ሌላ ዳዕዋ የማያረግ ግሩፕ ተነሳ ማለት ነው። ልብ በሉ፣ 3 ግሩፕ። አጥፊ ግሩፕ አለ፣ ምናገባይም ብሎ ዝም ያለ ግሩፕ አለ፣ እንደገና ደግሞ ወደ ሐቅ የሚጣራ ግሩፕ አለ። ስለ ጁማዓ ማለት አሁንም ያለው ነገር ይሄ ነው ማለት ነው። መስጂዶች እንደዚህ ሲመናመኑ ይሄንን ስናገር ዝም በያደለም ወንድሞቼ፣ አዲስ አበባ ላይ በሚገኙ 14 መስጂዶች ጁማዓን ሰግጃለሁ። እነዚህ መስጂዶች ላይ በመሰግድበት ጊዜ በጣም የተዳከመ ሁኔታ አይቻለሁ፣ በጣም ማለት ነው ከበፊቱ። እና ለዛ ነው እነዚህ ነገራቶች አብዛኛው ማህበረሰብ ሶላት የሚገባው ጁማዓም የሚመጣው ልክ ኹጥባ ሊጀምር ሲል ወይንም ኹጥባ አልቆ ኢቃም ሲል ነው። ይሄ አይደለም። እና እነዚህ ሰዎች ይሄ በሚፈጠርበት ጊዜ ወደ አላህ የሚጣሩ ዱዓቶች መንቀሳቀስ አለባቸው፣ ዝም ማለት የለባቸውም። ሁሉም በአቅሙ ማለት ነው፣ ሁሉም በአቅሙ ይሄን ነገር ማውገዝ አለበት። ሙስሊሞች ወደ መስጂድ በጊዜ እንዲገቡ መናገር አለበት፣ ሙስተሐብ መሆኑ መሰበክ አለበት። የመስጂድ ኢማሞች ትልቁን ቦታ ይይዛሉ በዚህ ነገር ማለት ነው። እና እንቀጥለውና የበኒ እስራኤሎቹን ታሪክ አላህ Subhanahu Wa Ta'ala ጁማአንን ቢበማለታቸው የቀጣቸውን ቅጣት እንመልከት። ከዛ በኋላ ይሄ አሳ በሚገባበት ጊዜ እነዚህ ሰዎች በሩን ለእንትን ለማለት ከፈቱለት ማለት ነው። ይሄ ውሃ በሚገባበት ጊዜ ተከትሎ አሳውም ገባ። ከዛ ወጣለው ሲል ቀጥታ ወደ ስራው፣ ወደ በጃቸው፣ ወደ መከላከል፣ ወደ ስራው ገባ፣ ወደ ተከለከሉት ነገር ማለት فلما عتوا اما نهوا عنه قلنا لهم كونوا قرده خاسئين ወደተከለከሉት ነገር ሲመጡ አላህ Subhanahu Wa Ta'ala የተዋረደች ዝንጀሮ ሆኑ ብለን ረገምናቸው አላህ ይጠብቀን። ስለዚህ እነዚህ የበኒ እስራኤል ጎሳዎች አላህ Subhanahu Wa Ta'ala ከሰውነት ወደ ዝንጀሮነት ቀየራቸው። ልብ በሉ፣ ይሄም የሆነው ምንድነው? የአላህን Subhanahu Wa Ta'ala ትእዛዝ በማመጻቸውና የአላህን ትእዛዝ እንቢ በማለታቸው አሻፈረኝ በማለታቸው የተቀጡት ቅጣት ነው። እና ወንድሞቼ እኛም ለወደፊት አላህ Subhanahu Wa Ta'ala ካለንበት ገፍላ ካለንበት ይሄ መዘናጋት ያወጣን እንጂ ካልሆነ በጁማዓ ሐቅ የተነሳ ብዙዎቻችን ብዙ ቅጣቶች ሊደርሱብን ይችላል። ወልዒያዙ ቢላህ።
አላህ ይመልሰን ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እነዛን ሰዎች አጠፋቸው። ካጠፋቸው በኋላ الله سبحانه وتعالى نسأي وطوتن جروب وش تناغر فأنجينا الذين ينهون عن السوء كما تفو نغر سكا لأكلو ينبروتن نسأي وطانا چو عداننا چوال إنا ياتفوتن سوش كتانا چوال أي ملكة تنجم بلو زميالو سوش سلنسو الله التناغر يتفو አያጥፋቸው ይቅጣቸው አይቅጣቸው አልተናገር። ስለዚህ ከተናጋሪዎች መሆን ከመጥፎ ነገር ከልካዮች መሆን አለብን ማለት ነው ወንድሞቼ። እና ይሄ አንድ ነው ማለት ነው። ነብዩ አለይሂ ሰላቱ ወሰለም በኒ እስራኤሎችን አጥፍቶ ለኛ አላህ Subhanahu Wa Ta'ala መርጦ ጁማአን ሰጠን ማለት ነው። እና አልহামዱሊላህ ብለን ተቀብለን መንቀሳቀስ አለብን ማለት ነው። ይሄንን አስመልክተው ለማዎች እንዴት ነው እነሱ አላህ Subhanahu Wa Ta'ala ይሰጣቸው ጁማአ ቀን የበዓል ቀንና የኢባዳ ቀን አድርጉት ተብለው ሲባሉም ቢማለታቸው በኢጅቲሃድ አድርጋቹ አግኙት ተብለው ነው ወይንስ እንዴት ነው? እዚህ ላይ አልኢማሙ ነዋዊ في شرح مسلم من الى قال القاضي عياض رحمه الله من على السوزة لي قاضي عياد رحمه الله تلق عالمنا تشو يهي على ويمكن أنهم اجتهدوا في ذلك فأخطأوا اجتهاد أدرقوا كداميك أن يدرق كداميك أن يهون اللهم بلو اجتهاد أدرقوا فأخطأوا تساستوا وينم من نسو دقمو جمعك أن بتعين تنقراتو جمعك أن عبادنا يا بعلك أن أدرقوا تبلو أمبي بلو نويلان አላሁ ስብሓነሁ ወተዓላ እምቢ ሲሉ ሊፈትናቸው እሺ ብሎ ቀዳሚውን እሺ አላቸው ይላል። ይሄ ሁሉ የዑለማዎች ንግግር ነው ማለት ነው። ስለዚህ በተጨማሪ የጁማዓ ፈዳኢል ምንድን ነው? ነቢዩ አለይሂ ሰላቱ ወሰላም ጁማዓ ቀን አሉ። ሰዎች የሚሰበሰቡበት ቀን ስለሆነ ነው ጁማዓ የተባለው። ከእስልምና በፊት የውመል ዓሩባ ይባል ነበረ። ከዛ በተረፈ እስልምና ሲመጣ ግን ሰዎች ሊጅቲማዒ الناس في المسجد ሰዎች መስጂድ ላይ ስለሚሰበሰቡ የመሰብሰቢያዋ ቀን ተብላ ተጠራች ይላሉ ዑለማዎች። እና እቺ የውመል ጁማዓ አላሁ Subhanahu Wa Ta'ala አሉ የበኒ እስራኤሎችን ወፍቋቸው እንቢ ብለው አላሁ Subhanahu Wa Ta'ala በጁማዓ ቀን አጠፋቸው በጁማዓ ምክንያት አጠፋቸው ይላሉ። እኛን አላሁ Subhanahu Wa Ta'ala ወደ ጁማዓ መራን አኺር መጨረሻ ያለን ህዝቦች ነን ጀነት ደግሞ መጀመሪያ የምንገባ ህዝቦች ነን ይላሉ። ወሊላሂ አልሐምድ አልሐምዱሊላሂ الذي جعلنا من امته እና ሌላ ወንድሞቼ የጁማአ ፈዳኢል ከጁማአ ትልቅነት የሚናገሩ ነገራቶች ምንድነው? አንዱ ረሱል አለይሂ ሰላቱ ወሰለም وفيه خلق آدم ጁማአ ቀን ነው አደም የተፈጠረው ማለት ነው። ጁማአ ቀን ተፈጠረ ብሎ ማለት አላሁ Subhanahu Wa Ta'ala አደምን ወደ ህይወት ያመጣው በጁማዓ ቀን ነው ማለት ነው። ስለዚህ የሰው ልጅ አጠቃላይ ነገራቶቹ የጀመሩት ጁማዓ ቀን ነው ማለት ነው። አባታችን አደም አለይሂ ሰላም ጁማዓ ቀን ከሆነ የተፈጠሩት የኛም ቁም ነገራችን በአጠቃላይ ህይወታችን እንዳለ የተያያዘው ከጁማዓ ጋር ነው ማለት ነው። وفيه اهبط الى الارض ወደ ምድር ወጡ ከጀነት ወደ ምድር የተባረሩበት ቀን ነው ሲባል ፈዳኢል ነው ማለት ነው ለጁማዓ ትልቅነት መገለጫው ነው ወይስ አይደለም በሚባልበት ጊዜ قاضي عياض رحمه الله من يلالو هذه ليست بفضائل الجمعه يلالو የጁማዓ ፈዳኢል ምናት ማለት ሳይሆን ጁማዓ ላይ የተከሰቱ ነገራቶችን መግለጽ ነው ይላሉ። الامام النووي رحمه الله من يلالو ويمكن ان يكون ذلك فضيله ليوم الجمعه في صحيح مسلم እንደውም ለጁማዓ ፈዳኢል መሆን ይችላል አሉ። ለምንድነው እንደዛ ሊሆን የሚችለው አሉ። ታላቁ ዓሊም ኢብኑ አብዱል በር የሚባሉት ዓሊም ምን ይላሉ? የጁማዓ ቀን ፈዳኢል መሆኑማ አሉ አደም አለይሂ ሰላቱ ወሰለም ወደ ምድር ባይወርድ ኖሮ ዙርያዎቹ አይመጡም ነበር። ይሄ ሁሉ አንቢያ፣ ይሄ ሁሉ ሩሱል፣ ይሄ ሁሉ ሲዲቅ፣ ይሄ ሁሉ አውሊያ አይፈጠርም ነበር ይላሉ። ስለዚህ በጁማዓ ምክንያት ነው ማለት ነው፣ ጁማዓ ቀን ወጥተው ነው ማለት ነው ይሄ ሁሉ ረሱል አለይሂ ሰላቱ ወሰለም የተፈጠሩት፣ ይሄ ሁሉ ኢብራሂም፣ ሙሳ፣ ኢሳ ከነቢዩላህ አደም አለይሂ ሰላም የተወለዱት፣ ይሄ ሁሉ የአላህ ባህሪያ፣ ይሄ ሁሉ አውሊያ የተፈጠረው በዛ በጁማዓ ቀን በወረዱበት ምክንያት ነው ማለት ነው ይላሉ። ስለዚህ የጁማዓው ፈዳኢል ነው ይላሉ። وفيه تقوم الساعة ሌላው ቂያማ የምትቆመው ጁማዓ ቀን ነው። ይሄ ታዲያ ምን ፈዳኢል ይሄ ነው ወይ በሚባልበት ጊዜ አዎ
ምክንያቱም አደም አለይሂ ሰላም ወደ ምድር ወርደው ስራ የጀመሩበት ቀን ነውና ስራ የሚያበቃበት ቀን በዛው መሆኑ የጁማዓን ትልቅነት ያሳያል ይላሉ ረሱል አለይሂ ሰላቱ ወሰለም። ስለዚህ ጁማዓ ቂያማ የምትከሰተው በጁማዓ ዕለት ነው ማለት ነው። እና ሌላው ደግሞ የጁማዓ ትልቁ ክብር እዛ ጁማዓ ጠዋት ከሆነ ቀን ሳጀብ ከጠዋቱ ጀምሮ እስከ መግሪብ ድረስ አንዲት ወቅት አለች። ያቺ ወቅትን አንድ ሙእሚን የሆነ ሰው ያቺን ወቅት ዱዓ ያደረገ አላህ ወይንም ሶላት እየሰገደ አይገናኝም አላህ Subhanahu Wa Ta'ala ጋር ያንን ፍላጎቱ አላህ ቢያሳካለት እንጂ። ይሄም ትልቅ ፈዲላ ነው። በሌላ ቀን ላይ እንደዚህ አይነት ፈዲላ የለም ማለት ነው። ክብር ሌላ ቀን ላይ እንዲህ አይነት ብልጫ የለውም ሌሎቹ ቀናቶች። እና ወንድሞቼ ጁማዓ ይሄ የመሰለ ፈዳኢል አለው። ጁማዓ ፈዳኢሉ ይጠቀስ ቢባል መግለጽም አይቻልም። ምክንያቱም ዑለማዎች ለብቻው የጁማዓ ትሩፋቶችና ጥቅም የሚያወሩ ኩቱቦችን ጽፈዋል ማለት ነው። እና ስለዚህ አጠር አድርገን ይሄን ይመስላል ጁማዓ ፈዳኢሉና ትሩፋቱ ማለት ነው። አሁን ወደ ምን እንሄዳለን? በቀጣይ የምናያቸው ነገራቶች ምን ይሆናሉ? ጁማዓ ቀን ምን ሰዓት ነው የሚጀምረው? የጁማዓ ፈዳኢሉ፣ የጁማዓ ድርጊቱ፣ የጁማዓ እንቅስቃሴው ከመቼ ነው የሚጀምረው ስናነሳ ከማታ ነው የሚጀምረው። ማለት ጁማዓ ማታ ማለት በጨረቃ አቆጣጠር መሰረት የጁማዓ ማታ የሚገባው ሐሙስ አብቅቶ ልክ ፀሐይ ስትጠልቅ ነገ ጁማዓ ነው ማለት ነው። ስለዚህ ጁማዓ ማታ ማለት ሐሙስ ማታ በእኛው ሐሙስ ማታ ማለት ነው። ግን እኛ የምንቆጥረው ኢትዮጵያውያኖች በፀሐይ አቆጣጠር ስለሆነ የአንድ ቀን ማታ ብለን የምናስበው ጁማዓ ማታ ብለን የምናስበው ቅዳሜ ነገ ቅዳሜ ሊሆን ማታው ነው ማለት ነው። ስለዚህ ይሄ ነገር ያው ትኩረት እንዲደረግበት ብዬ ነው። ጁማዓ ማለት ለይለተል ጁማዓ ማለት ጠዋቱ ነገ ጁማዓው ሊሆን ማለት ነው። እዚህ ቀን እዚህ ሰዓት ላይ ፀሐይ ሲጠልቅ ጀምሮ ማለት ነው የሐሙስ ፀሐይ ከጠለቀ ሰዓት ጀምሮ የጁማዓ ዋዜማ ነው ማለት ነው። ይሄ የጁማዓ ዋዜማ የበዓል ቀን ዋዜማ እንደሚባለው ጁማዓ ለራሱ የሆነ ዋዜማ አለው ማለት ነው። በእነዚህ ዋዜማዎች የሚወደዱ ነገራቶች አሉ። ለየት የሚያደርገው ከሌሎች ቀናቶች ረሱል አለይሂ ሰላቱ ወሰለም አክሲሩ ሚነ ሰላቲ አለየ የውመ ልጁምዓ ለይለተ ልጁምዓ ወየውመሃ ይላሉ። አክሲሩ ሚነ ሰላቲ አለየ እኔ ላይ ሰላዋት በማውረድ አብዙዋል። ለይለተ ልጁምዓ የጁማዓን ሌሊት ማታዋሉ። ወየውመሃ እንደዚሁም ደግሞ የጁማዓ ቀን ላይ እኔ ላይ ሰላዋት ማውረድ አብዙ ይላሉ። በሌላ ሐዲስ ደግሞ ረሱል አለይሂ ሰላቱ ወሰላም ምን አሉ? ኢነ አፍደለ አያሚኩም የውሙ ልጁምዓ ፊህ ኹሊቀ አደም አለይሂ ሰላም ወፊህ ቁቢድ ወፊህ ነፍኸቱ ወፊህ ሰዕቀቱ ፈአክሲሩ አለየ ሚነ ሰላ። ከቀናቶች ሁሉ ተመራጭ የሆነው ቀን የጁማዓ ቀን ነው ይላሉ ረሱል አለይሂ ሰላቱ ወሰላም። ወፊህ ኹሊቀ አደም አለይሂ ሰላም ቅድም እንደተናገርነው አደም የተፈጠረበት ነው። ወፊህ ቁቢድ በዛ ቀን ነው አደም አለይሂ ሰላም ወደ ምድር የወረዱበት ወይንም ደግሞ ከምድርም የሞቱበት በዛ ቀን ነው ተብሏል። ወፊህ ነፍኸቱ በጥሩምባ የሚነፋውም የውመል ቂያማ ለመሆኑ የሚነፋውም በዛ ቀን ነው አሉ። ፈአክሲሩ አለየ ሚነ ሰላህ እኔ ላይ ሶላት አለ ነቢይ አውርድ አብዙብኝ አሉ። ምክንያቱ ምንድን ነው? ሐሙስ ማታ ጁምዓ ማታ ማለቴ ነው። በእኛ ሐሙስ ማታ ነቢዩ ላይ ሶላዋት የምናበዛበት ምክንያት ፈኢነ ሰላተኩም ማዕሩደቱን አለየ ሰላቶቻችሁ እኔ ላይ የምታወርዱት ሰላዋት ወደ እኔ ይቀረባሉ አሉ ረሱል አለይሂ ሰላቱ ወሰላም። ምን ማለት እኛ እዚህ ሁነን አላሁመ ሰሊ ዓላ ሙሐመድ አላህ ሆይ በመሐመድ ላይ ረሕመትህን አውረድ፣ ወዓላ አሊሂ በቤተሰቦቹ፣ ወአዝዋጅሂ በሚስቶቹ፣ ወዙርየትሂ በዝርያው በልጅ ልጆቹ በልጆቹ በአጠቃላይ አውርድ ብለን በምንልበት ጊዜ ማለት ነው መላይካዎች የእኛን ንግግር ወስደው ለረሱል አለይሂ ሰላቱ ወሰላም ያቀርቡላቸዋል። ልብ በሉ። ተባረክ የሚባል ሰው ዛሬ በእርሶ ላይ ሶላዋት አውርዶቦታል ተብለው ለሳቸው ይነገራቸዋል ማለት ነው። ቀብራቸው ላይ ሆኖ አለይሂ ሰላቱ ወሰላም። ከዛ ይሄ መነገሩ ከባድ ነው። አንተ ስምህ
አንድ ተራ የሆነ ባለስልጣን ጋር እንዲጠራ ወይንም ሰዎች ጋር እንዲጠራ ወይንም የሆነበት ቦታ ላይ ለመታወቅ ምን ያህል እንደምንጓጓ አስቡት። ረሱል አለይሂ ሰላቱ ወሰለም ጋር መታወቅ የምንችለው በዚህ አጋጣሚ ብቻ ነው። ከዛ ሱሐቦች ጠየቋቸው وكيف تعرض صلاتنا عليك وقد ارمت يا الله ملكتنيا ሆይ እርሶ በሚቀበሩ ጊዜ እኮ ሰውነቶ ይበሰብሳል ስጋ ይሄ ስጋ መቃብሩስ በሚገባበት ጊዜ ያልቃል አጥንቱም ያልቃል እኮ እንዴት ነው ሰላዋት የሚደርሱት እንዴት ነው መላእክቶች አምጥተው እንትና ሰላዋት አውርዷል እንትና እንደዚህ አውርዶ በኋላ ተብሎ የሚገለጽልህ እንዴት ነው ተባለ እንዴት ነው የሚገለጽላችሁ ያ ረሱላህ እንዴት ነው አላችሁ ገርሙት ማለት ነው ነብዩ አለይሂ ሰላቱ ወሰለም مناሉ قال فان الله حرم على الارض ان تاكل اجساد الانبياء الله በመድር ላይ የአንቢያዎችን ስጋ መብላት حرام አድርጎባታል አሉ ለበበሉ الله በመድር ላይ የነብያቶችን ስጋ እንዳትበላ እንዳታበሰብስ حرموባታል ايه حديث ابو داود زغبوتال